የተከበሩት የፌዴሪ ባህልና ቱሪዝም ሚኒስትር ወይዘሮ ህይወት ካሳ፣ የተከበሩ የአዲስ አበባ መስተዳድር ከንቲባ ኢንጂነር ተከለ ኡማ፣ የተከበራችሁ የጥበብ ቤተሰቦች፣ የተከበራችሁ የኤልያስ ቤተሰቦች፣ ክቡራትና ክቡራን፣ የዛሬ ቀን ኤልያስ ማንተክል ይታጠራል ለመነጋገር ብቃቱ ጉልበትም የለን። ነገር ግን ኤልያስና ኤልያስ የመሰሉ በአምሳ ዓመት በመቶ ዓመት የፈጠሩ ጀግኖች አሉ። ኤልያስ ለጥበብ የተፈጠረ ጀግና ነው። ጀግንነቱ እግዚአብሔር በተፈጥሮ የተሰጠውን ጥበብ በትምህርት አዳብሮ የኢትዮጵያ የሙዚቃ ኪነ ጥበብ ከፍተኛ ደረጃ ለማድረስ የታደለና በአጭር ጊዜ ብዙ ስራ የሰራ ምንም ያልነበሩ የኪነ ጥበብ ባለሙያዎች ማማሪያ ደርሶ ታዋቂ ያደረገ ኪነ ጥበብ ወደቀ በሚባል ጊዜ ያነሳና ለዚህ ዘመን ስጦታ የሰጠ ትልቅ ጀግና ነው። ኤልያስ በተለይ የኪነ ጥበብ ባለሙያዎች በሜዳ ሲወድቁ ሊበሉ ጠጥተው ሲቸገሩ የሚያሳክማቸው አጥተው በየቤቱ አልጋ ላይ ሲወድቁ የሰሩትን ስራ የሚያቀርቡበት መድረክ አጥተው ከሀገር ሲኮበልሉ ስራቸው በአደባባይ ላይ እንደ ሽንኩርትና ድንች ሲቸረቸር፣ እነሱ ግን የበይ ተመልካች በሆኑበት ዘመን በማፈጠሩ በጣም ያዝን ነበር። ይህንን አዘኔታውን ለመካስ ባለፉት አራትና አምስት ዓመት ታጥቆ የተነሳ ስራውን አቁሞ ከስቱዲዮ ወጥቶ በየቢሮ የተንከራተተ በተለይ የእሱ ጓደኞቹና ኩኩዮቹን በመምራት ለመጨረሻው ትግል አድርገን ወይ ኪነ ጥበብን ነፃ እናወጣለን ወይ እኛ እናርፋለን ሲል ነበር። ኤልያስ ምን ነበር የተባባል ነው? ከእንግዲህ በኋላ የሚለምን ሰው አይኖር ብለን ያለበት ያንተን አላማ የከተሉ ብዙ ወጣቶች አሉ። እነሱን አፍረታል። ስራ ሳለ ዝናለ ያንተን ስራ ያስፈጽ ብዙ ወጣቶች አሉ፣ ብዙ ጓደኞች አሉ። እነሱ ያንተ ግብ ያደርሳሉ። ያንተን ስራ ለዘላለም እንዲኖር ትግል እናደርጋለን። አንተም ያው ስራዎች ዘመን ተሻጋሪ እንደሆኑ ዜና ዘመን ተሻጋሪ የሆነ አመሰግናለሁ። እንደምን ዋላችሁ? በጣም አስቸጋሪ ነው በዚህ አይነት ፕሮግራም ላይ መናገር። ግን ኤልያስ እኛ አዲስ አበባ ዩኒቨርሲቲ ተማሪ ሆነን ትንሽ ነው የሚበልጠን፣ በሁለት ዓመት ሲኒየር ነበር ያሬድ ሙዚቃ ትምህርት ቤት። አዲስ አበባ ዩኒቨርሲቲ ተማሪ ሆነን ከወጣ በኋላ እሱ ስራዎቹን እየሰማን በእሱ ስራዎች
ትዝታ ይዘን ወጣትነታችንን ከቀረጹት ሰዎች መካከል በድምፅ በጣም አንዱ ኤልያስ ነው። ይህ ልጅ በህመም ደክሞ መልኩን በመጨረሻ እንደምናየው ሆኖ እንድናስታውሰው አልፈልግም። ኤልያስ በጣም ቆንጆ ልጅ ነው። በጣም የሚያምር ስራው በጣም ቆንጆ ነው። ስለዚህ አደራ ምለው ሁላችንም የሰራውን ስራ ጣሪያው፣ የኖረበትን ህይወት ጣሪያው፣ የሰጠንን አገልግሎት ትልቁ እያስታወስን ይሄን ጀግና እንደ ጀግና ነው መሸኘት ያለብን። ስለዚህ እግዚአብሔር ነፍሱን በገነት በደጋጎቹ ቦታ ያኑርልን። እኛ ከተማ አስተዳደራችን የተነጋገርን ነበር ከሙያ ጓደኞቹ ጋር ሆነን ለሱ የሚመጥን ማስታወሻ ማድረግ አለብን ብለን ወሰንን። ይሄ ምናልባት በኖረበት አካባቢ ያለውን መንገድ መሰየም ሊሆን ይችላል። ምናልባት በኖረበት አካባቢ የሚሰሩ ቤቶችን የሰራናቸውን ኮንዶሚኒየም ቤቶች ብሎኮቹን በሱ መሰየም ሊሆን ይችላል። ግን ይሄን ልጅ እና የዚህ ልጅ ቅርስ የሚያስታውስ ነገር እግዚአብሔር በሰጠን ኃላፊነት ማስቀመጥ አለብን ብለን ወስነናል። ስለዚህ ይህንን እናደርጋለን። ሌሎቻችሁም ሁላችሁም የእሱ ስራ የእሱ አስተዋጽኦ ለሌሎች እንዲተርፍ ለወጣቶች እንዲተርፍ እንድታደርጉ ማሳሰብ እፈልጋለሁኝ። እግዚአብሔር ይስጥልኝ። ለእኔ ከሙዚቃው በላይ ጭንቅላቱ፣ አስተሳሰቡ፣ የፍልስፍና አካሄዱ በጣም ይማርከኝ ነበር። ብዙ ጊዜ ብዙ ነገሮች ላይ አብረን አውርተን እናውቃለን። ዛሬ ፕሮግራም ያዘጋጁት ሰዎች በጣም አመሰግን ወዳለሁ። አትሊስት አብረን ከኖርንበት ኮሚኒቲ ውስጥ በእኛ በኩል ደግሞ ለእርሱ ይሆናል የምንለውን የስንብት መዝሙር እንድንዘምር ስላመቻችሁልን በጣም አመሰግናለሁ። መዝሙሩ የሚናገረው አንድ ቀን በሰማይ ቤት በክብር ሁላችንም እንገናኛለን የሚለን በሰማይ ቤት ቅንብር ላይኖር ይችላል። ግን መዝሙር አቀናብር የምንለው እኔ የምጠይቀው ኤልያስን በሰማይ ቤት አብረን መዝሙር እንስራ ብለው ከመርታቸው ሰዎች አንደኛው ኤልያስ ነው። አንድ ቀን ይመጣል ልብ ማይዝልበት ደመናና ጭጋግ ልቅሶም የሌለበት በወርቃማው ምድር ሁሉ Hazen yeah.
ምን አይነት የከበረ ቀን ይሆን ጌታን ሳይ ፊቱን ስመለከት በተጋው ያዳነኝን በእጁ ይዞኝ ሲሄድ ወደ ተስፋው ሀገር ምን አይነት ክቡር ቀን ይሆናል ሞት የለ ኢትዮጵያውያን ታዋቂና ተወዳጅ የሙዚቃ ባለሙያ ሲሆን ለኛ ደግሞ ከጓደኝነትም በላይ ወንድማችን ሰብሳቢያችን በችግራችን ደራሽ የእውነትና ከልቡ መካሪያችን አለፍ ሲልም ላለፉት 50 ዓመት በላይ ሲበዘበዝና አስተዋሽ አጥቶ የኖረውን የኛ የኛን የኢትዮጵያ ሙዚቀኞችን መብት ለማስከበር በተለይ ላለፉት 3 አመታት ለተቀን ከበሽታው ጋር እየታገለና በሙሉ ያለውን ሁሉ ላመነበት አላማ ሲያው ለኖረ ውድ ወንድማችን ኤልያስ ለብዙዎች ታላቅ የሙዚቃ ባለሙያ ነው። ነገር ግን ለኛ ለወንድሞቹ ከዛ ባሻገር የነበረው የሰውነት ስብዕናው እና መልካምነቱ በተለምዶ እንደሚነበቡ የቀብር ላይ የህይወት ታሪክ ማሳመሪያ ሳይሆን ከልባችን የኖረውን ትክክለኛ ህይወት ስለእውነትና እውነት ብቻ ባስተማራቸውና በቃል ብቻ ሳይሆን እነዛን ነገሮች ኖሯቸው በህይወቱ ስላሳየን እንጂ በተለይም ከምንም ነገር በላይ ጥቂቶች ብቻ ሲያደርጉት ያየነውን ላመኑት ነገር በጽናት የመቆምን ታላቅ ጽናት በሱ ላይ ስላየነው ብቻ ባሳለፍናቸው አመታት እንደ ሰው ብዙ ክፉና ደግ ብዙ ትክክለኛ ስህተቶችንም አብረን አሳልፈናል። ነገር ግን አንድም ቀን በሚያጋጥመን ነገር ሁሉ በፍጹም ተስፋ ሳንቆርጥ በጽኑ ፍቅርና አንድነት ሆነን በርካታ ከፍ ዝቆችን አሳልፈናል። በተለይም ከባለፉት 2 አመታት ወዲህ ወንድማችን ያሳለፈውን መከራና ስቃይ አብረን ተካፍለናል። ህመሙን ታመናል። ያለንን ነገር ምንም ሳናስቀርና ሳንሰስት መስዋዕት አድርገንለታል። በዛ ደግሞ አንቆጭም እንኮራለን። እሱ ለሰዎች እንዲህ ያድርግ ስለነበረ በጭንቀታቸው በጨነቃቸው ሰዓት ይደርስላቸው ስለነበረ ማለት ነው። ነገር ግን የእግዚአብሔር ፈቃድ በለጠና ያ ሁሉ ድካማችን እና የዘመናት ያብሩነት ኑሯችን በዚህ ሁኔታ ምራፉ ተዘግቷል። ነገር ግን በቀጣይ አዲስ ምራብ ይከፈታል። በተለይም እሱ የጀመራቸው ነገሮች በጋራ ሆነን የጀመርናቸው ነገሮች በሙሉ ይቀጥላሉ። የሱ ስቱዲዮ
ወደፊትም ስራውን ይከተላል እንደኛ አይነት ሌሎችን ትውልድ የሚያፈራ ሙዚቃ ብቻ ሳይሆን የሰውን አይምሮ የሚሰራ ብዙ ብዙ ጽሁፎች ብዙ ስራዎች ኤልያስ ነገሮች ይዳችን ላይ አሉ። ስለዚህ እነዚህ ነገሮች ለትውልድ መተላለፍ አለባቸው። ስለዚህ እስከዛሬ ያው ብዙ ጊዜ የሚታዘንልን የሞታችን ወይስ እንታመም ከዛ ወጪ መብት እንኳን እንዳለን የሚያውቅ የለም። እና ለሶስት አመት የታገልንበት ነገር አሁን በቅርብ ጊዜ ባይሙራ ንብረት ጽፈት ቤት በኩል የሮያሊቲ ጉዳይ ጸድቆ እሱን እንደሰማን ይሄንን ነገር የተፈጠረውና አሁንም የቀረውን ነገር እሱን የሚወድ ሰው እሱ እውነት ለኢትዮጵያ ትልቅ ነገር አድርጓል ብሎ የሚያምን ከሆነ መንግስትም ቢሆን ይሄን የተጀመረውን ነገር እንዲቀጥልልን የሱ ስቱዲዮና ሌጋሲው በትክክል ኢትዮጵያ ውስጥ ከዚህ በፊት ካለፉትና ከሰራናቸው ስህተቶች ተምረን እነዛን ስህተቶች የምናርምበት እና ኤልያስን ለትውልድ የምናስተላልፍበትን ነገር መንግስትም የሚመለከተው ማካል ማህበራችንም በዚህ ጉዳይ አብሮ ይሰራልና እዚህ ነገር ላይ ትኩረት እናድርግ ጥሩ ነው። እሱ አልፏል ግን ትልቅ ትውልድ የሚቀርጽ ነገር እጃችን ላይ ትቶልን ሄደው በጣም ከባድ ኃላፊነት ነው ስቶብን ሄደው በተለይኛ ጓደኞቹ ላይ በጣም የበረካታ ሰዎች ስራ አለ። በስቱዲዮ ያልተጠናቀቁ ስራዎች አሉ የተወሰነ የሚቀራቸው አሉ። ነገር ግን እኛ በቃል እንገባለን ስራዎቹን በሙሉ አጠናቀል ኢትዮጵያ ህዝብ እናቀርባለን። ምንም የሚጓደል ነገር የለም እሱ ካለመኖሩ በስተቀር። ለዚህ ደግሞ እኛ ኃላፊነት ወስደናል። እናመሰግናለን በአንተናችን አብራችሁ ስለቆማችሁ እግዚአብሔር ይስጥልን። በሙዚቃ ሰው ኤልያስ መልካ ህልፈት የተሰማኝን ሀዘን እየገለጽኩ ከዚህ በመቀጠል ንዑስ ኤልያስ በሚል የተዘጋጀውን አጭር የህይወት ታሪኩን አቀርባለሁ። የሁለት አስርት ዓመታት የኢትዮጵያ ሙዚቃ ሁለንተና የነበረው ህይወቱን በሙሉ ለሙዚቃ በመስጠት የሙዚቃ መናኙ ተወዳጁ ሙዚቀኛ ኤልያስ መልካ በመዲናችን አዲስ አበባ ሰባተኛ እየተባለ በሚጠራው አካባቢ ከአባቱ ከአቶ መልካ ገረሱና ከእናቱ ከወይዘሮ አጸደ ፈለቀ በ1970 ዓ.ም ተወለደ። በልጅነት እድገቱ አጠቃላይ የህይወት ጥሪው ሙዚቃ እንደሆነ የታወቀለት በጊዜ ነበር። በልጅነት ጨዋታዎቹ ሁሉ ሙዚቃዊነታቸው ወደሚያደሉ ነገሮች ያዘነብል እንደነበር ወላጆቹ ይመሰክራሉ። ይህንን የማያውቀውን የልጅነት የሙዚቃ ፍላጎቱንና የህይወት ጥሪ መስመር ያስያዘለት ወላጆቹ አባል የሆኑበት የገነት ቤተ ክርስቲያን የህብረ ዝማሬ ቡድንና በቤታቸው ይደረግ የነበረው የጸሎት ፕሮግራም ነበር። በገነት ቤተ ክርስቲያን ህብረ ዝማሬ ቡድን ውስጥ ጊታሪስት የነበረውን ክፍሉ ወልዴን ከመድረኩ ስር በአትኩሮት በመመልከት ኤልያስ ይደሰት የየለት ተግባሩም አድርጎት ነበር። በጸሎት ስነ ስርዓት ጊዜም ሁሉም ጸሎቱን ሲያደርስ ኤልያስ እኔም በጊታር አንተን እንዳመሰግን እርዳኝ በማለት ጣቶቹን ወደ ላይ ይዞ ይጸልይ እንደነበር በአንድ ወቅት በሰጠው ቃለ መጠይቅ ተናግሯል። ጊታሪስቱ ክፍሉ ወልዴም የኤልያስን ፍላጎት ምን እንደሆነ ስላወቀ ጊዜ ሰጥቶ የጊታር አጨዋወት አስተማረው። ኤልያስ ቀድሞውኑም ለሙዚቃ የተፈጠረ ስለነበረ ከመምህሩ ያገኛትን እውቀት ለመረዳትና ለመተግበር ጊዜ አልፈጀበትም። እንዲያውም በችሎታው ታምኖበት የገነት ቤተ ክርስቲያን ኳየርን ለማጀብ ተመርጧል። በቤተ ክርስቲያን መዝሙሮች ቅንብር ኤልያስ እጅግ አድርጎ ያደንቀው የነበረው ጌታ ያውቃል ግርማይ ሀድጎ የሙዚቃ ትምህርት ቤት መክፈቱን ኤልያስ ይሰማል። ወደ ትምህርት ቤቱ ሄዶም በመመዝገብ የጊታር ትምህርት ይጀምራል። ከኢያሱ ገነቴና ከጌታ ያውቃል ግርማይ በዲሲፕሊን የታነጸ የትምህርት አሰጣጥ ኤልያስ በሕይወቴ ሙሉ መንዝሬዋለሁ ሲል የሚያስታውሰውን የሙዚቃ ትምህርት ለማግኘት ችሏል። ከሙዚቃው ጎን ለጎን እየተከታተለው የነበረው መደበኛ ትምህርት 11ኛ ክፍል ላይ እንደደረሰ ያሬድ ሙዚቃ ትምህርት ቤት ተማሪዎችን ለመቀበል ስላወጣው ማስታወቂያ አሁንም ይሰማል ኤልያስ። ወደ ትምህርት ቤቱ በመምጣትም ከተመዘገበ በኋላ ሁለቱንም የመግቢያ ፈተናዎች በጥሩ ውጤት አልፎ
በቼሎ ሜጀር እና በፒያኖ ማይነር ተማሪነት ተመድቦ የትምህርት ቤቱ መደበኛ ተማሪ ሆነ። በፍጹም ትጋትና ብቃት የሙዚቃ ትምህርቱን በመከታተልም እስከዛሬ በትምህርት ቤቱ የሚታወስበትን የምስጉን ተማሪነት ስም ማትረፍ ችሏል። በዚህ የትምህርት አጋጣሚ የተዋወቃቸው ዮሐንስ ቶና፣ ግሩም መዝሙር፣ ቢንያም በድሮ የመሳሰሉ ባለተሰጥኦ የሙዚቃ ተማሪዎች የሙዚቃ የእይታ አድማሱን እንዳሰፉለት ዘውትር ሳይዘነጋም ይናገር ነበር። በያሬድ የሙዚቃ ትምህርት ቤት ቆይታው ሌላ ምድል አጋጥሞታል። ይህም ከቤተ ክርስቲያን የሙዚቃ ቡድኖች ጋር ከነበረው ልምድ በተለየ ለመጀመሪያ ጊዜ በኮንኮርድ ክለብ የምሽት ሙዚቃ የጀመረበትን መዲና ባንድን መቀላቀሉ ነው። ያኔ ተሰጥኦውን የተረዱለት መምህራኑ የነበሩት እዝራ አባተና አክሊሉ ዘውዴ በጊዜው ከፍተኛ ስምና ዝና ወደነበረው እና እነርሱ ወዳቋቋሙት መዲና ባንድ ጊታር እንዲጫወቱ የጋበዙበት አጋጣሚ ሌላው የጥበብ መንገዱን አንድ ደረጃ ከፍ ያደረገለትና ተሰጥኦውንም በይፋ ያሳየበት አጋጣሚ ነበር። ከዚህ በኋላ የመጡት የኤልያስ መልካ የህይወት ጉዞ መንገዶች ተአምር በሚያሳይ መልኩ በስኬትና በሰው መውደድ የታጀቡ ነበሩ። ማህሙድ አህመድ አቋቁሞት በነበረው የ3M ባንድ ውስጥ ጊታሪስት ሆኖ በተለያዩ የውጭ ሀገራት መድረኮች ላይ ተጫውቷል። ከዚህ በላይም ሁሉም ሚስማ የተባለውን የማህሙዱን የ1993 ዓ.ም አልበም የአልበሙ መጠሪያ የሆነውን ሁሉም ሚስማ የተሰኘውንና በዚሁ አልበም ውስጥ የተካተተውን የጉራግኛ ሙዚቃ በማቀናበር የሙዚቃ ማቀናበር ችሎታውን ማሳየት ችሏል። ኋላ ላይ ኤልያስ ከጓደኞቹ ጋር ሆኖ በአፍሮ ሳውንድ ባንድ ከፍ ያለ አድናቆት ያተረፈባቸውን የመድረክ የሙዚቃ መድረኮች እስከ ዛሬ ድረስ ትዝታ በሆነ ብቃት ተወጥቷቸዋል። የአፍሮ ሳውንድ የሙዚቃ አባላት ሁሉም እጅግ ከፍ ያለ የሙዚቃ ተሰጥኦ ባለቤቶች ከመሆናቸው አንጻር የሙዚቃ ከዋክብት እያበሩ የሚታዩበት የኮፊ ሃውስ የሙዚቃ ምሽቶች የጊዜው ትዝታዎች ሆነው አልፈዋል። የዚህ ደማቅ ጊዜ ፊት አውራሪ ኤልያስ መልካ ነበር። ኤልያስ ዜማ ላስታስ የሚባል የሙዚቃ ቡድን በማቋቋምም ትልቅ ስራ ሰርቷል። በሂደትም ኤልያስ ከመድረክ ስራው ራሱን ወደ ስቱዲዮ አቀብ የሚያደርግበት ጊዜ ደረሰ። ይህ አጋጣሚ በኢትዮጵያ ሙዚቃ ውስጥ ትልቅ ለውጥ የመጣበት፣ ህዝብም የተለየ ሙዚቃ ስለመስማቱ ያረጋገጠበት ጊዜ ነው። ወቅቱ 1993 ዓ.ም አልበሙ አቡጊዳ፣ ድምፃዊው ቴዎድሮስ ካሳሁን፣ የአልበሙን 10 ሙዚቃዎች ያቀናበረው ደግሞ ኤልያስ መልካ። ከ1970ዎቹ እና 80ዎቹ ወዲህ አንድ አዲስ ሙዚቃዊ መንገድና ፍልስፍና መፈጠሩን ያበሰረን አልበም ነበር። ከአሜሪካን ሀገር በነ አበጋዝ ክብረወርቅ ሽወታና ሄኖክ ተመስገን እንዲሁም በወቅቱ በገናና ስሙ ይታወቅ ከነበረው ከሙልጌታ አባተ የተለየ አስተሳሰብ ያለው አንድ የ23 ዓመት ወጣት መምጣቱን ማመኑ ለብዙ የሙዚቃ ባለሙያዎች ግድ ሆነ። ለሙዚቃ አፍቃሪውም ቀላል የሚባል ስጦታ አልነበረም። ሆኖም ይህ የመጀመሪያ ስኬታማ ጅማሬው በትዕግስት በቀለ ሳቂታው፣ በይርዳው ጤናው ጀንበር፣ በጌዲዮን ዳንኤል በተራ ተራ፣ በኃይልዬ ታደሰ ሁሌ ሁሌ፣ በጎሳዬ ተስፋዬና አለማየሁ ሂርጶ የጋራ አልበም ኢቫንጋዲ፣ በአረጋኸኝ ወራሽ በቃ በቃ፣ በግርማ ገመቹ ትመችኛለሽ፣ በተሾመ ወልዴ አቻዬ መንሴ፣ በአብነት አጎናፍር ድብቅ ውበትና እዚህ ለመዘርዘር ከብዛታቸው አንጻር በማንችላቸው በርካታ ስራዎች እንደ ምርት ቀጠለ። ኤልያስ በስቱዲዮ ካለ ረፍት ውጪውን ፀሐይ ሳያይ የሚሰራባቸው ጊዜያት መጡ። በስራዎቹ ብዛት ልክ መርካት ያልቻለው ኤልያስ በ1998 ዓ.ም ላይ ትንሽ ጊዜ ወስዶ የሙዚቃ አካሄዱ ሌላ መስመር እንዲኖረው ተልሞ አብነት አጎናፍርን፣ ዘሪቱ ከበደን፣ ሚካኤል በላይነህን፣ ሚካያ በኃይሉን፣ ፍቅር አዲስ ነቃ ጥበብን፣ ኢዮብ መኮንንን፣ ኃይሌ ሩትን፣ ቤሪን፣ የትያንለይን፣ ማንን ጠርቶ ማንን እንደሚተው እስኪያታክት ድረስ በተለየ የፕሮዳክሽን ደረጃ አዳዲስ ተሰጥኦዎችን ይዞ መውጣቱን ቀጠለ። ይህ ጉዞ እስከ 2010 ዓ.ም ድረስ ረፍት አልባ በሆነ የሌት ተቀን ድካም እንቅልፍን አስረስቶ የሰራባቸውን ጊዜያት ያስታውሶናል።
ኤልያስ የነዚህ አልበሞች ሁለንተና ነበር። ግጥሙን ጽፎ ዜማ ደርሶ ሙዚቃውን አቀናብሮ ድምጻውያኑን ለስልቱ በሚስማማ መልኩ ገርቶ ድምጽ ቀርጾ አዋህዶ መስፈን ብቻ ሲቀረው ስራውን አጠናቆ ለሙዚቃው አፍቃሪው እንካቸው እስከሚል ድረስ እረፍት የሚባል አልነበረው። ከመደበኛ የአልበም ቅንብሮች በተጨማሪም በልዩ ልዩ ማህበራዊ ጉዳዮች ላይ ያተኮሩ ህብረ ዝማሪዎች ላይ በሙዚቃ ቅንብርና በዜማ በተወሰኑት ላይም በግጥም ድርሰት ጭምር በመሳተፍም አበርክቶውን ሰጥቶናል። ማፍቀር ነው መሰልጠን ወይም ማለባበስ ይቅር፣ መላ መላ ኑር፣ መታመን ማመን፣ አሽከርክር ረጋ ብለህ፣ ስኳርን ታዘብኩት፣ በኢትዮ ኤርትራ ግንኙነት ዙሪያ የተሰራ መዝሙር፣ በአንድ ብር ለአንድ ወገን ዘመቻ ላይ የተሰራ መዝሙር፣ በኮፒራይት ጉዳዮች ላይ ምን ሰርተን እንብላ የተሰኘ መዝሙር፣ እንዲሁም ለአፍሪካ ህብረት 50ኛ ዓመት የምስረታ በዓል ያዘጋጀው ልዩ መዝሙርን እዚህ ላይ ለአብነት መጥቀስ ይቻላል። ኤልያስ እነዚህን ስራዎች በዚህ ድካም እየሰራ ለሙዚቃው አፍቃሪ ቢያቀርብም ለሙዚቀኛውም ሆነ ለኢንዱስትሪው አንዳች ጠብ የሚል ኢኮኖሚያዊ መሻሻል ሊታየው አልቻለም። በዚህ ጉዳት የሚቸገሩ ጓደኞቹን ሲያይ የቅጂና ተዛማጅ መብቶች አለመከበር የፈጠረው ችግር ስር እየሰደደ መምጣቱን ተረዳ። መላ ሊሆን የሚችል ሀሳብ በመያዝም ጓደኞቹን አስተባብሮ እንቅስቃሴ ጀመረ። ዘመናዊውን የሙዚቃ ግብይት ስርዓት መዘርጋት ዓላማው እና ያለመለት እሱ ነበር። ሀሳቡ ግን እውን እንዲሆን መንገዱ አልጋ ባልጋ አልነበረም። በ2009 ዓ.ም ኤልያስ መልካ ትንሽ ቆም ብሎ ለብዙሃን ጥቅም ሊውል የሚችለውን ይህንን ዘመናዊ የግብይት ስርዓት ለመዘርጋት የሙዚቃ ቅጂና ተዛማጅ መብቶች የጋራ አስተዳደር ሊቋቋም እንደሚገባ በማመን ከተለያዩ መንግስታዊ አካላት ጋር እልህ አስጨራሽ ትግል አደረገ። የኢትዮጵያ ሙዚቀኞች ማህበር አቅሙ እንዲጎለብትም ወደ ህብረትነት ወይም ዩኒየንነት ማደግ እንዳለበት በማሳመን ከፍ ያለ አስተዋጽኦ አበረከተ። በዚህና በአጠቃላይ ለሙዚቃ ባበረከተው አስተዋጽኦም ከዓለም አቀፉ የቅጂና ተዛማጅ መብቶች ማህበር ሁለገብ የኪነ ጥበብ ሰው በሚል ለመሸለም በቅቷል። በስራዎቹም የተለያዩ ሽልማቶችን ተቀብሏል። ትግራይ ኦል አርትስ አዋርድ የተሰኘውን እዚህ ጋር ማስታወስ ይገባል። በተለይ በትግርኛ በኩናምኛና በተንቤን የሙዚቃ ስልቶች በጊዜው ያሳየው የተለየ አቀራረብ ለዚህ ሽልማት አብቅቶታል። ሌሎች በርከት ያሉ ሽልማቶችንም ለመቀበል ችሏል። የፊልም ማጀቢያ ሙዚቃዎችን ሳውንድትራክ እና ስኮሪንግ የሚባሉትን በመስራትም ኤልያስ ይታወቅ ነበረ። የሙዚቃ ሁለንተናዋ ኤልያስ የሙዚቃ ፕሮዳክሽንን፣ ቅንብርን፣ ግጥምና ዜማ የሚደርስበትንና የሚያዘጋጅበትን ጊዜውን ሰውቶ የጥረቱ ውጤት የሆነውን አውታር የሙዚቃ መገበያያ ስልትን ካስተዋወቀ ከወራት በኋላ የጤንነቱ ሁኔታ በጠንካራ ስብዕናው ልክ የሚቋቋመው አልሆን አለ። በሀገር ውስጥም በውጭ ሀገርም ሕክምናን አደረገ። ሕክምናው በሰጠው ተስፋ እጅ ሳይሰጥ እስከ መስከረም 23 ቀን 2012 ዓ.ም ቤቱን ስቱዲዮ ውስጥ እንዳደረገ ቆየ። የአካሉ ዝለት የመንፈስ ጥንካሬውን አንዴም ሳይፈታተኑት ጽኑ፣ አይበገሬው፣ እውነተኛውና የሙዚቃ ሁለንተናዋ የነበረው ምዑዝ ኤልያስ መልካ መስከረም 24 ቀን 2012 ዓ.ም ሊነጋጋ ሲል በዚች ዓለም የቆየባት 42 ዓመታት የመጨረሻ ዕለት ሆነችና ይችን ዓለም ተሰናበተ። ለኢትዮጵያ ሙዚቃ እንደ አንድ ክስተት መጥቶ በችኮላ ሰርቶ በችኮላ የተለየን ኤልያስ መልካ የትውልድን ክስ የሰረዘ ትውልድ የሚመካበት ሙዚቃን በክብሯ ልክ እውነተኛ መንበሯ ላይ ያስቀመጣት ወጣት ሙዚቀኛ ነበር። ከሙዚቃ ስራዎቹ የአንድ ትውልድ ሙዚቀኞች ብቻ ሳይሆኑ ከእርሱ በፊት የነበሩትንም ሙዚቀኞች በተጽዕኖ ስር ያደረገ የትውልዱ ድምፅ ነበር። በተለያዩ አጋጣሚዎች ከአንጋፋዎቹ ድምፃውያን ጥላሁን ገሰሰ፣ አለማየሁ እሸቴ፣ ታምራት ሞላ፣ መሐሙድ አህመድና ሌሎች አንጋፋ ድምፃውያን
የኤልያስን የሙዚቃ ቅንብር ከድምጻቸው ጋር አዋህደው አቀረበዋል። በስራዎቹ ለምን ጊዜም እንደታወሰ በሁላችን ልብ ውስጥ የለኮሰው የፍቅር ሻማ የጥበብም ፋኖስ ሳይጠፋ አብሮን ይኖራል። ለወዳጅ ዘመዶቹ፣ ለወዳጆቹ፣ ለሙያ ጓዶቹ፣ ለሙያው አፍቃሪያንና ለመላው ኢትዮጵያውያን መጽናናትን እንመኛለን። ለኤልያስ መልካም ሰላማዊ ነፍስ ረፍትን እንመኛለን። እናመሰግናለን።